ተማሪዎች 12ኛ ክፍል ተማሪዎች የ2017 የታሪክ ኤንትራንስ ኤግዛም መግቢያ ፈተና ከዛሬ በፊት 50 ጥያቄዎችን በክፍል አንድ መልሶችን ሰጥቻለሁ። አሁን ደግሞ ፓርቱ በክፍል 2 ከ51 ጀምሮ ያሉትን ጥያቄዎች በአማርኛ ከመልሶቻቸው ጋር ለማስቀመጥ እሞክራለሁ። እንዳልኳችሁ ዲስትራክተርስ ላይ አላተኩርም። መልስ የማይሆኑት ሶስቱ ላይ አላተኩርም። መልሱ ላይ ብቻ ማብራሪያ እየሰጠው እሄዳለሁ። 51 What was the key element that facilitated Muslim sultanates formation in Eastern, Southern and Central period? በኢትዮጵያ ግዛት ምስራቃዊ፣ ደቡባዊና ማዕከላዊ አካባቢዎች የተለያዩ ሙስሊም መንግስታት ተፈጥረዋል። እንደ ፋጣጋር፣ ኢፋት፣ ሱልጣኔት ኦፍ ሸዋ፣ የሸዋ ሱልጣኔት የምንለው የአደል ሱልጣኔት እስላማዊ መንግስት ነው። ሱልጣኔት ስንል በሱልጣን የሚመራ እስላማዊ መንግስት ማለት ነው። ሱልጣኔት ለነኚህ መንግስታት መፈጠር ፋሲሊቴት ያደረገው ማለት ያፋጠነው የትኛው ነው የሚለው the answer is B. The influence of long distance trade routes. እንግዲህ ወደ ዜላ መስመር የሚወስድ የረጅም ርቀት የንግድ መስመር አለ። የሱ ተጽዕኖ ነው። 52 What did the medieval kingdoms of Kaffa and Yem have in common? In common ነው አሁን ጥያቄው። ሴንትራል ማዕከላዊ መንግስት ሁለቱም አላቸው፣ ግን ኮመንሊ ሼር አያደርጉም። የጋራ አይደለም፣ የጋራቸው አይደለም። ስለዚህ the answer goes to A. Economy was supplemented by trade. ቅርብ ለቅርብ ስለሆኑ የራሳቸው ማዕከላዊ መንግስት ንጉሶች አሏቸው። የንግድ ትስስር ነበራቸው። ኢኮኖሚያቸው የሁለቱም በንግድ ላይ ሰፕሊመንት ስንል እርሻ ነው ትልቁን ነገር። ሰፕሊመንት ማለት ድጋፍ፣ ንግድ እንቅስቃሴ ድጋፍ ሰጥቷል እርሻው እንደማለት ነው። 53 What accounted for the involvement of the Portuguese and Ottoman Turks in the conflict between the Christian kingdom and Adal in the 16th century? As you know, ኦቶማን ቱርኮች ከ1299 ጀምሮ ሰልጁክ ቱርኮችን ካሸነፉበት ጊዜ እና ስልጣን ከያዙ ጀምሮ ሚድል ኢስት፣ ቀይ ባህር፣ ኤደን፣ ገልፍ ኦፍ ኤደን የምንለው ባብል መንደብ አካባቢ፣ ግብፅም እነ ሊቢያ በእነኝህን ግዛቶች የተቆጣጠሩ ናቸው ኦቶማን ተርክስ 16th century። ፖርቹጊዞች ደግሞ ከቫስኮ ደጋማ ኬፕ ኦፍ ጉድ ሆፕ የደቡብ አፍሪካ ጫፍ ኬፕ ታውን የምንለው ያን ይዘው ሞዛምቢክ ሶፋላ አካባቢ እነሱ ትሬዲንግ ፖስት አለ። የራሳቸው የገበያ ኬላዎች አሏቸው የምስራቅ አፍሪካ። ስለዚህ በምንድነው ጥያቄው የሚለው በክርስቲያኑ መንግስትና በአዳን መንግስት በ16ኛው መቶ ክፍለ ዘመን የነበረው ግጭት እነኝህን ሁለት ኃያል የውጭ ኃይሎች እንዴት ነው ያሳተፈው ነው። በምን ሁኔታ ነው ክስተት ሊፈጠር የቻለው ነው የሚለው። 53 is D. Each felt that it had the duty to support their... No, this should not be. አይሆንም፣ sorry, አይሆንም። The correct answer, both rivaled for commercial dominance of the Red Sea coast. ቅድም እንዳልኳቸው ቀይ ባህር ንግድ የቀይ ባህር ዳርቻን የንግድ
ሁኔታ ለመቆጣጠር እርስ በርስ ሲያደርጉ የነበረው ፉክክር ለማለት ነው ታይቷል። ፊፋ How did the Mogasa system facilitate the Oromo population movement in the 60s and after? እንግዲህ ሁለት ሲስተም አላቸው ኦሮሞዎች። ኦኬ ሞገሳ አንዱ ነው። ጉዲፈቻ ነው። ጉዲፈቻ የምንለው ቻይልድ አዶፕሽን የምንለው ልጅን ኦሮሞ ያልሆነውን ልጅ ወደ ቤተሰብ ለራሱ ልጅ አንድ ኦሮሞ ማሳደግ እንደማለት ነው። ሞጋሳ ደግሞ በሲስተም ነው። ኦሮሞ ያልሆነውን ማህበረሰብ የኦሮሞ ካልቸር፣ ባህል፣ የኦሮሞ ቋንቋ፣ የኦሮሞ ኤቭሪቲንግ ሁሉንም ነገር ይወርሳል ያ ኦሮሞ ያልሆነው ማህበረሰብ በሞጋሳ በኩል። ስለዚህ ሲወርስ ብዙ ኦሮሞ ያልሆኑ ማህበረሰቦች ወደ ኦሮሞ ይመጣሉ ማለት ነው። ስለዚህ ቁጥሩ ይጨምራል። የኦሮሞ ማህበረሰብ ቁጥሩ ከጨመረ ደግሞ ወታደራዊ ኃይሉ ቁጥሩም እንደዛው ይጨምራል ማለት ነው። So 54 is D. 55. Which of the following refers to the 16th century Oromo and Inaria relation? እኔ በታሪክ ትምህርት ምርጫ ጥያቄ ላይ ኮንሴፕቱን መያዝ ነው። ጥያቄው ምንድን ነው የሚፈልገው? ዋት ኢት ኒድስ ጥያቄው ምን ለማለት ነው? እሱን መረዳት ያስፈልጋል። እና ኦሮሞና ኢናሪያ የነበራቸው ግንኙነት ኢን ሂስትሪ ኢናሪያ ኦሮሞ ያልሆነ ነው። ኦሮሞዎች ሙቭ ሲያደርጉ በእንቅስቃሴ ላይ ያሉ ኦኬ ወደ ደቡብ ምዕራብ ኢትዮጵያ ኢናሪያ የሚባለውን መንግስት አስወግደው የራሳቸው የሆነ መንግስት ነው የፈጠሩት። ምን ይባላል? ሊሙ ኢናሪያ። የሜጫ ኦሮሞ አንድ ጎሳ ነው ሊሙ፣ በስማቸው ነው እንግዲህ ሊሙ ኢናሪያ። That's it. Therefore, the answer is D. 55. The answer is D. Inaria was once reduced to tributary by Oromo. ቅድም ያልኳችሁ ነው። ገባር መንግስት አድርገዋል። መገበር ብቻ ሳይሆን ሊሙ ኢናሪያ የሚባል መንግስት ፈጥረዋል። Okay. 56. Which of the following is correct about the kingdom of Soni? Soni የሚባል መንግስት በደቡብ ምዕራብ ኢትዮጵያ ትክክለኛው ስቴትመንት የትኛው ነው የሚለው 56 ዚያንሰሪዝ ክሌም ያደርጉ ነበር። ሶኒ ገዢዎች የኤምፐረር ይስሐቅ የደም ትስስር አለን ከንጉስ ይስሐቅ ጋር የሚል ክሌም ክሌም ማለት ከዚያ ዘር ሐረግ የመጣ ነው የኛ ስርወ መንግስት የሚል እምነት ነበራቸው። 57. Which of the following was a characteristic of the ዘመነ መሳፍንት? ጥያቄውን ከተረዳን መልሱ ግልጽ ነው የሚሆነው። ስለዚህ ዘመነ መሳፍንት ስንል የመሳፍንቶች ዘመን ሪጂናል ሎርድስ ጎጃም በራሱ ጎንደር በራሱ ጎንደር አክቹዋሊ ዋናው ማዕከላዊ መንግስት እዚያ ነው የነበረው። ወሎም በራሱ ትግራይም በራሱ ሸዋም በራሱ ይሄ ፍራግመንቴሽን ነው፣ ተከፋፍሏል። የኢትዮጵያ ግዛት ማዕከላዊ መንግስቱ ተዳክሟል። ለምን? በየአካባቢው ያሉ አለቆች፣ ገዢዎች ጠንካራ ጦር ኃይል ፈጥረዋል። ስለዚህ ለማዕከላዊ መንግስት ጎንደር ላለው አንገብርም የማለት ብቻ ሳይሆን በተግባር እንደ መለያየት አይነት ነገር ታይቷል። Therefore, the answer for this is D. The Warashe
were the dominant political family of the period. 1786 ጀምሮ የእጁ ዳይናስቲ ነበር። የእጁ ዳይናስቲ በአሊ ፈርስት ቀዳማዊ አሊ በሚባል የእጁ ዳይናስቲ ኦሮሞዎች ጎንደር ውስጥ ያሉ ኦሮሞዎች የራሳቸው የሆነ ስርወ መንግስት ወረሼ የሚባል ስርወ መንግስት ያ የበላይነት ታይቷል በዘመነ መሳፍንት። ኦኬ ሶሎሞኒክ የሚባሉት የሰሎሞን ደም ትስስር አለን የሚሉት ገዢዎች የነ ፋሲለደስ ከዛ በኋላ ዮሐንስ ኢያሱ ዘፈርስት ቀዳማዊ ኢያሱ እነ ባካፋ የነሱ ሁሉ አስተዳደር ኦልሞስት በየጁ ኦሮሞዎች ቁጥጥር ስር ሆነዋል፣ ተጽዕኖ ስር ገብተዋል። 58 What was the major motivation of European travelers since 1800 with grave consequence to Africa? 58 goes to sea, preparing the ground for colonial conquest. Travelers ለቅኝ አፍሪካ በቅኝ ግዛት እንድትሆን ሁኔታውን ያመቻቹ ናቸው። 59 How did the Boston Tea Party bring about the American War of Independence? እንግዲህ ሁለት ነጮች እንዳሉ መረዳት አለብን። ኮሎኒስትስ የምንላቸው አሉ። ኮሎኒስትስ these were white settlers in America. እዛ ሰፋሪዎች ናቸው። ኮሎምቦስ ዲስከቨሪ ኦፍ አሜሪካ በኋላ ብሪቲሽ ደግሞ ብሪቲሽ ኮሎኒያል ፎርስ አለ። ስለዚህ ሁለቱም ነጮች ቢሆኑም ብሪቲሽ ገቨርንመንት አሜሪካንን እንደ ኮሎኒ 13 ቅኝ ግዛቶች ስለነበሯት እንግሊዝ ስታምፕ አክት፣ ሹገር አክት እያለ ኦኬ በተለይ በጋዜጦች፣ በሻይ፣ በስኳር በመሳሰሉት ላይ ግብር እየከፈሉ እንዲያሳልፉ አይነት አዋጅ አውጥቶ ነበር የእንግሊዝ መንግስት። ያን በመቃወም ቦስተን ቲ ፓርቲ ማለት የእነኚህ ኮሎኒስቶች ነጋዴዎች የያዙትን ሻይ ቅጠል ወደ አትላንቲክ ውቅያኖስ የደፉበት ዘመን ነው፣ እንደ አድማ ማለት ነው፣ አመፅ። ስለዚህ የእነሱ ፓርቲ የምንለው ቦስተን ቲ ፓርቲ ምንድን ነው ያመጣው ነገር ለአሜሪካ ወሮፍን የነጻነት ጦርነት? So the answer is A. Triggered anti-British protest by the colonists እዚህ እንዳልኳቸው this is colonists ስንል ነጭ ሰፋሪዎቹን ነው። against British colonialism ሲቆሙ የነበሩ ናቸው። 16 In which of the following aspects of French and European life did Napoleon influence as a model mark? ምንም ጥያቄ የለውም። the answer is legal system, code of Napoleon የሚባሉ ህግጋት፣ የናፖሊዮን ህግጋት የሚባሉ በሱ ላይ ነው ይበልጥ ትልቁ ተጽዕኖ አውሮፓ ላይ። 61 How did Ottoman Turkey diminish European dominance in the Mediterranean region in the 15th and 16th century? The answer is B. በእነኚህ በተጠቀሱት 15 እኛውና 16ኛው መቶ ክፍለ ዘመናት ምን ነበር? ኦኬ ሀያል ሆነው ነበር ኦቶማን ቱርኮች፣ ሀያላን። ኦኬ ቅድም ብያቸዋለሁ። ቀይ ባህርን፣ ኦኬ ሜዲትራኒያን ባህር፣ ላይ ከፍ ሲል ደግሞ ባልካንስ አካባቢ አውሮፓውያን ከህንድና ቻይና ጋር የንግድ መስመር ነበራቸው። ያንን መስመር ኦቶማን ቱርኮች ዘጉት፣ ብሎክ አደረጉት፣ ተቆጣጠሩት። ስለዚህ አውሮፓውያን ምን አማራጭ ነው ቫስኮ ደጋማ እኮ እንዲመጣ እነ ኮሎምበስ ሁሉ ጉዞ የጀመሩት በዚህ ምክንያት ነው።
ህንድን ማግኘት ይፈልጋሉ። የህንድን ዕቃ ስለፈለጉት ስፔሻሊ ዘ ሜሪቸንትስ ነጋዴዎች በተለይ። ስለዚህ ኦቶማን ቱርኮች እንዳልኳችሁ ኮንከርድ ቫስት ቴሪቶሪስ ኦፍ ዘ ሪጅን ግብፅን ሳይቀር ተቆጣጥረዋል፣ ባልካኖችን ተቆጣጥረዋል። እንግዲህ ከዛ ጊዜ ጀምሮ ነው እስከ the first Balkan War የሚባለው ድረስ ሩሜኒያ፣ ግሪስ፣ አልባኒያ፣ ቡልጌሪያ፣ ሰርቢያ፣ ሞንቴኔግሮ፣ ስሎቬኒያ all these ሁሉም በኦቶማን ቱርክ የቅኝ አገዛዝ ስር ነበሩ። 62 Which of the following was the correct match of the Renaissance philosopher achievement? Okay, Michelangelo, Mona Lisa, Leonardo da Vinci, Erasmus, Christian humanity, Lionel, Copernicus, sun-centered theory, forward ያደረገው ስለዚህ ቢ ነው የሚሆነው። ዳንኤል ከምናል አሊጌሪ ነው። Anyways, he wrote. I don't know, here እኔ ደስ አላለኝም ዳንኤል መሆኑ ይበልጥ ቶማስ ሙር ነው። ቶማስ ሙር who wrote the idea of Ethiopia ተምኔታዊ ሀሳባዊ የሆነ እንደማለት ነው። ኢትዮጵያ ማለት ተምኔታዊ ሀሳባዊ። Anyways, B is the answer. 63 What was the factor for the revival resistance of Muslim sultanates against the Christian kingdom of Ethiopia from the 14th century onwards? እንግዲህ ሙስሊም ሱልጣኔት አጌንስት የክርስቲያኑ መንግስት የመቃወም እና የመከላከል ትግል አካሂደዋል። ምንድን ነው ምክንያቱ ነው? ለዚያ ግጭት፣ ለዚያ ለመግባባት ጦርነት ምንድን ነው ምክንያቱ? ኦኬ that is the strategic relocation to the Harar Plateau. You know, አምደ ጽዮን በ1332 ይፋት የምንለው እዚያ አካባቢ ነው ሲቆጣጠር የወላዝማ ቤተሰቦች የተወሰኑት ወደ ሀረር ነው የሄዱት። ወደ ሀረር ፕላቲዮ አካባቢ የሀረር ከተማ በዚያ ሰዓት የማይታወቅም ከፍታማ ቦታዎች ወደ ሀረር ከሸዋ ወደ ሀረር እዚያ ሪሎኬት ማድረጋቸው ነው እንግዲህ ቤዚክ። ምክንያቱም አዳል ሱልጣኔት እንዲመሰረት አድርጓል። ሲቹዌሽን የአዳል ሱልጣኔት ኋላ ላይ አህመድ ባድሌ በዘራ ያዕቆብ መገደሉ፣ ማህፉዝም መገደሉ፣ በለብና ድንግል ዜና አህመድ ግራኝ እንዲነሳ ያደረገ ሲቹዌሽን እዚህ ጋር ነው እና ቢግ ቻሌንጅ ትልቅ ቻሌንጅ ነው ለክርስቲያኑ መንግስት። 64 Where was the political and religious center of the Oromo people before they began the movement? Bino, Medao Walabo. Odao Malabo ወደ ወለጋ አቅጣጫ ከሙቭመንት እንቅስቃሴያቸውን ከጨረሱ በኋላ ፖለቲካል ሴንተር የሆነ ነው ኦዳ ማላቡ። እንቅስቃሴው ካበቃ በኋላ ወደ ወለጋ አቅጣጫ የመነሻው ግን መነሻቸው ሜዳ ዋላቡ ባሌ አካባቢ ባሌ ውስጥ ያለ ቦታ ነው። 65 What was the consequence of the introduction of Catholicism to Ethiopia? ካቶሊክ እምነት ወደ ኢትዮጵያ መግባት ያስከተለው ውጤት ምንድን ነው? 65 ሱስንዮስ ካቶሊክ እምነትን ተቀበለ። ያን ኢቨን ኦርቶዶክስ እምነት ከዚህ ጊዜ ጀምሮ እሱ ከተቀበለበት 1622 ጀምሮ የኦርቶዶክስ እምነት ቦታ የለውም ማለት ለካቶሊክ እንደ ኦፊሻል የመንግስት ሃይማኖት አድርጎ አወጀ። ስለዚህ
በኢትዮጵያ ታሪክ ደግሞ ህዝቡ ራሱ ኦርቶዶክስ ነው። ለዘመናት ሲያምንበት ሲከተለው የነበረው እምነት ነው። የውጭ መጤ ሃይማኖት ካቶሊሲዝም ሲመጣበት ነው እንግዲህ ወደ ምንድን ነው ያመራው? ወደ ጦርነት። አንድ ሁለት ሶስት ብቻ አይደለም 4 እርስ በርስ ጦርነቶች ተካሂደዋል በሱስኒዮስ እና በገበሬው በኩል ካህናቶችን ጨምረው። 66 which one of the following which one of the following indicates the importance of strategic location of Gondar city? Okay, እዚህ ጋር ላሳያችሁ። here እዚህ ጋር ከቦንጋ አንድ የንግድ መስመር ይሄዳል። ኦኬ፣ እዚህ ጋር አንዱ አድዋ ብሎ ማሳዋ ይገባል። ከአድዋ ወደ ማሳዋ፣ አንዱ ደግሞ በመተማ አድርጎ ወደ ሱዳን ይገባል። ስለዚህ ጎንደር ምንድን ነው ሰርቪስ ያድርግ? አንዱ ወደ ማሳዋ፣ አንዱ ወደ መተማ ነው መልሱ ሊሆን የሚችለው። the answer is B. Linked the trade routes from interior to Massawa and Matama. 67. Which state reached the peak of its power during the rule of Askia Muhammad? Okay, በተለይ የሚታወቁት የማሊው ኮንፊውዝ እንዳትሆኑ፣ የማሊው ማንሳ ሙሳ ነው። የሶንጋዩ ደግሞ አስኪያ መሐመድ ነው የታወቁት። ሲ ነው መልሱ። 68. When did Europeans begin to raid ማለት መዝረፍ፣ ኦኬ፣ በጉልበት ባሮችን መውሰድ እንደማለት። to raid African slaves during the transatlantic slave trade? Because the answer is they needed labor. የሰው ጉልበት። ኦኬ፣ መጀመሪያ በአሜሪንዲያንስ ተጠቀሙ አውሮፓውያን አሜሪካ ውስጥ ፕላንቴሽን ፋርም፣ የእርሻ ሰፋፊ እርሻ መሬቶች ላይ አሜሪንዲያኖች እዚያው አቦርጂኒስት እዚያው ነዋሪ የነበሩ ቀይ ህንዳውያንን መጠቀም ጀመሩ። አልቻሉም። ነጭ ባሮችን ወሰዱ። ነጭ ሲባል ከእንግሊዝ ፈረንሳይ አይደለም፣ ስፔሻሊ ባልካንስ ከምንላቸው ጂፕሲዎችን ጭምር አልቻሉም እነሱ። ስለዚህ they needed labor when the white slaves are unable to resist the hardship. Okay, that is the answer. 69. What was the factor for the consolidation of capitalism in modern Europe in the 17th and 18th century? Capitalism እንግዲህ 18 ምንድን ነው የሚያሳየን? ፈርስት ፌዝ ኦፍ ኢንዱስትሪያል ሬቮሉሽን አለ እና ሰከንድ ፌዝ የምንለው አለ። ኦኬ፣ 1750 እስከ 1850 አንደኛው የመጀመሪያው ነው። 1850 በኋላ ደግሞ ሰከንድ ፌዝ የምንለው እዚህ ጋር ኦስቲንግ ኦፍ ሂውማን ሌበር ባይ ማሽንስ የተጀመረበት ነው። ኦኬ፣ እዚህ ጋር ማሽንስ ፕሮዲውሲንግ ማሽንስ ሰከንድ ፌዝ ላይ ከባባድ ኢንዱስትሪዎች ብቅ ያሉበት ነው። እዚህ ጋር አይረን ዩዝ አለ፣ አባንዳንት አይረን አለ። እዚህ ጋር ደግሞ ማች ሞር ስቲል ዩ ኖ ዘ ዲፍረንስ፣ እዚያ ውስጥ አልገባም። ስቲል ፒውር አይረን መጠቀም የቻለ ኤሌክትሪክሲቲ እዚህ ጋር የታየበት ነው። ኤሌክትሪክሲቲ ኦይል አፍተር ሰከንድ ፌዝ። ስለዚህ እነኚህ ነገሮች ካፒታሊዝምን አጠናክረዋል። እንዲጠናከሩ ያደረገው በምዕራብ አውሮፓ ምንድን ነው ነው ጥያቄው። 69 the answer is D. መሽኖች፣ ኢንዱስትሪዎች፣ ፋክትሪዎች ብቅ ሲሉ ሮ ማቴሪያልስ ጥሬ ዕቃ ያስፈልጋቸዋል። ስለዚህ ጥሬ ዕቃ ለማግኘት ከነበረው ፍላጎት የተነሳ ነው። ይሄ ወደ ኮሎናይዜሽን ኦፍ አፍሪካ አምርቷል። 70
Why did the foreign powers interfere in the French Revolution of 1793? ለምንድን ነው አውሮፓ ኃይሎች እንግሊዝ፣ ፈረንሳይ የተጀመረ አብዮት አለ እነ ኦስትሪያ፣ ፕሩሽያ፣ ብሪትን እነኚህ የመተባበር ሁኔታ አሳይተዋል። ኢጌንስ ዘ ሬቮሉሽን ለምንድን ነው ጣልቃ የገቡት ነው ምዕራብ አውሮፓውያን? The answer is C. ከነበራቸው ፍርሃት የተነሳ ምክንያት አብዮት ማለት አመፅ ነው፣ አድማ ነው። ዘውዳዊ አስተዳደሩን አስወግዶ ህዝባዊ ውክልና ያላቸው ሰዎች ስልጣን እንዲይዙ ነው አላማው። ሞናርኪ። ስለዚህ እንግሊዝ፣ ኦስትሪያ በምንላቸው ምዕራብ አውሮፓ ሞናርኪ ነበር እና ሞናርኪዎቹ እነዚህ ዘውዳዊ ስርዓት የሚያስተዳድሩት ንጉሶች አልተመቻቸውም። ኋላ በእኛ ላይ ይመጣል፣ እኛንም ያስወግዳል ሬቮሉሽን፣ ይሄ አብዮት ተስፋፋ ከሚል ፍርሃት የመጣ ነው። 71 What archaeological change was responsible for expanding the scope of the study of Ethiopian history since the 1960s? Okay, A could be the answer, techniques, adoption of techniques for the college. ግን ይህንንም ጭምር አንድ ላይ አካቶ archaeological change ያስከተለው ይሄ ነው። beginning of archaeological study in the southern part of the country. ኢትዮጵያ ኖርዝ ነበር much more በይበልጥ ጥናት፣ ቁፋሮ ጥናት፣ የታሪክ ጥናት የተካሄደው በብዛት ከ1960 በፊት ሰሜን ላይ ነበር። 1960 በኋላ በተለይ IAS ኢትዮጵያን ስተዲስ ኢንስቲትዩት ኦፍ ኢትዮጵያን ስተዲስ ከተቋቋመ በኋላ ጥናት በደቡብ ላይ ትኩረት፣ ቁፋሮ ጥናት፣ ኦራል ትራዲሽን አፈታሪኮችን ሁሉ የማጥናት እዚህ ውስጥ ነው የሚካተው። 72 Which one of the following refers to the primary use of history? Forget አይሆንም። plan for today. Understand the past. ያለፈውን ታሪክ ማጥናት ማወቅ ቤዚክሊ፣ ከዚያ ወደ ፊቸር እንትን ይመጣል። 73 What the chief argument of the scientific theory of human evolution? ምንድን ነው የሰው ልጅ ዝግመታዊ ለውጥ? የሰው ልጅ የመጣው በዝግመታዊ ለውጥ ነው፣ ቀስ በቀስ ነው የሚለው እና ቺፍ አርጊመንት ዋና መከራከሪያው ቲዮሪ ኦፍ ሂውማን ኤቮሉሽን ንድፈ ሀሳቡ ከምን ጋር የተያዘ ነው? 73 ይሄ ነው። ዲ humans evolved from lower being in a natural process meaning to a higher being, ወደ ሰው ቀስ በቀስ gradual evolution ነው፣ ዝግመታዊ not one at a time. Revolution is once at a time. አንድ ጊዜ የሚከሰት ነገር ነው revolution ስንል። evolution ዝግመታዊ ነው። 74 What the major difference between Confucianism and legalism in ancient Chinese philosophy? Confucianism, the 5 orders, wife to obeying the orders of husbands, students, the order of their teachers. እና ሶሳይቲው ሞራላዊ የሆነ ግብረገብ ያለው ስርዓት ያለው ማህበረሰብ ከመፍጠር አንጻር ነው። ኢንዲቪጁዋል አንድ ሰው ኃላፊነት እሱ ላይ ነው ያተኮረው ኮንፊሽየስ። ሌጋሊዝም ደግሞ ኦቶሪቲ ላይ ነው። ኦቶሪቲ ስልጣን እንዴት መደራጀት እንዳለበት ነው። ሚሊትሪስቲክ አይደለም ስልጣን አደረጃጀት ኢንክሉዲንግ the bureaucratic system. Therefore, our answer should be A. The former እንዳልኳችሁ ነው emphasized personal response while the latter emphasized authority.
75. Which of the following attracted particularly to the poor, contributing to the spread of ክርስትና እንዲስፋፋ ያደረገው እንግዲህ ፖር የምንለው አብዛኛው ህዝብ የክርስቲያን አማኝ እንዲሆን ያደረገው ምን ቢያደርግ ነው? ደሆን ማህበረሰብ ምንም የሌለው ማህበረሰብ በምን ስቦት ነው ኦኬ የመሳብ ወደ ክርስትና ሃይማኖት እንዲመጣ? what the factor ምክንያቱም ምንድነው ነው የሚለው 75. the answer is ኦኬ ለማህበረሰቡ ለአብዛኛው ህዝብ ኦኬ በእግዚአብሔር ፊት ሁሉም እኩል ነው የሚል ማብራሪያ ኦኬ የማስተማር ስብከት ሲካሄድ የመቀበል ብዙዎቹ ተቀብለዋል። 76. which of the following list of language does belong to the Omotic? እዚህ ጋር ከምባታ is a Cushitic, okay? ዳሰነች Cushitic, okay? ጌዲዮ Cushitic. ጌዲዮ ማለት ዲላ ነው፣ ሲዳሞ አቅራቢያ ማለት ነው። ኦሞቲክ ጋር አይገናኝም። ስለዚህ our answer is C, ጋሞ፣ ካፋ፣ ሽናሻ። 77. which of the following is true about the ancient state of Damat? Okay, 77 A, it had a very long relation with Saudi Arabia. Saudi Arabia ማለት የመን ማለት ነው። ከነሱ ጋር በጣም የተሳሰረ እንደውም ሼር የሚያደርጉት ፖለቲካል ታይትል አለ፣ ሙከሪብ የምንለው። በሙከሪብ ይተሳሰራሉ። ሙከሪብ ማለት በሁለቱም በዳማትም በየመንም ሳውዝ አረቢያ እንደ ሪሊጂየስ ፖለቲካል ታይትል ነው፣ ንጉስ እንደሆነ በእነሱ። 78. what was the nature of the relationship between the kingdom of Damot and its neighbors? እዚህ ጋ ነው እንግዲህ ዳሞት ኦኬ ዳሞት is here እዚህ አካባቢ ነው እና በአቅራቢያው ካሉት ጋር የነበረው ግንኙነት ምን ይመስላል? 78 it had both. አንዳንዴም ይጋጫል ዳሞት መንግስት፣ አንዳንዴም ሰላማዊ ነገር አለ። ስለዚህ it had both peaceful and conflict relation with both the Muslim and Christian state. የመጋጨት ለንግድ ሲባል ደግሞ አንዳንድ ጊዜ ሰላማዊ ግንኙነት እንደነበራቸው ነው የሚያሳይ። 79. which one of the following was the bright feature of the European Middle Age? Middle Age እንግዲህ it means medieval period ማለት ነው። በአውሮፓ 500 to 1500 ካፒታሊዝም ከመምጣቱ በፊት የነበረው እዚህ ውስጥ የመጀመሪያው 500 years እስከ 1000 ያለው ዳርክ ኤጅ ነው የምንለው። therefore ዳርክ ኤጅም አለ እዚህ። ብራይት የሆነ ነገር ያመጣው የትኛው ነው? ብራይት የነበረበት ገጽታ። ይሄ ብራይት ማለት እድገት የታየበት ዊዝን በፊውዳሊዝም ውስጥ በምዕራብ አውሮፓ። therefore the answer is A. Feudalism brought about order and stability. ስርዓት እንዲኖር አድርጓል። especially ወደ መጨረሻ የመረጋጋት ሁኔታ በአውሮፓ እንዲፈጠር ኦርጋናይዝድ የሆነ ሲስተም ማምጣቱን ነው የምናየው። 80. what was the basic factor for the decline of manorialism system in the Western Europe? manorialism ከምን የመጣ ነው? ማኖር meaning ምን ማለት ነው? በአካባቢ ቪሌጅ ማለት መንደር ኦኬ ሎካል ነዋሪው ያለበት ኤሪያ በአጠቃላይ። ስለዚህ እነሱን የማስተዳደር
ሲስተም ነው። ማኖረል ሲስተም ቤዚክ ነው፣ መሰረታዊ ነው በፊውዳሊዝም ስርዓት በተለይ በምዕራብ አውሮፓ። ዴርፎር ምንድን ነው ዲክላይን እንዲያደርግ ያደረገው ነገር ምንድን ነው? የንግድ ማንሰራራት፣ የከተሞች መስፋፋት ማንሰራራት ለማኖራሊዝም። ምክንያቱም ይሄ ነገር ወደ ምን ያመራል? ወደ ካፒታሊዝም ነው እያመራ የመጣው ቱ ካፒታሊዝም። ማኖራሊዝም ደግሞ ከዛ በፊት የነበረ ፊውደል ሲስተም ነው። ሶ ማኖራሊዝም ፊውዳሊዝም በካፒታሊዝም እንዲመራ እንዲቀየር ካደረጉ ነገሮች አንዱ ይሄ ነው። የንግድ ማስፋፋት እና የከተማዎች አርባናይዜሽን መስፋፋት። 81 What was the major organizational change that made the Industrial Revolution possible? The answer for this is development of factories and the hiring of workers. ቅድም እንዳልኳቸው ኢንዱስትሪዎች፣ ፋብሪካዎች፣ መሽን ያላቸው ፋብሪካዎች እድገት አሳይተዋል እና ከስሌቭ ሌበር ይልቅ ዌጅ ሌበርስ በጉልበታቸው በስራ ሰዓት እየሰሩ በሰዓት የሚከፈላቸው ወዛደሮች ፕሮሌቴሪያት ብቅ ማለት ነው። 18 What was the major factor that hindered Germany's unification prior to 1871? Directly, this is the answer. ሌላው አይሆንም። Poor national economy, absence of now. Resolve of the princes to remain firm አቋም ነበራቸው፣ ጠንካራ አቋም ነበራቸው። ያው we know it ከናፖሊዮን በፊት 300 መንግስታት ነበሩ በጀርመኒ። ናፖሊዮን 100 አደረጋቸው። ኮንግረስ ኦፍ ቬና 39 አደረጋቸው። ኦኬ። ስለዚህ እነኚህ 39 ጥቃቅን መንግስታት የራሳቸው ገዢዎች አሏቸው፣ ፕሪንሰስ ልዑላን አሏቸው። ኢንዲፔንደንት መሆን ይፈልጋሉ፣ በዛው መቀጠል ይፈልጋሉ። አንድነት ከመጣ ያ ስልጣን ሊጠፋ ነው። እንግዲህ ልዑላን ሎካል ቺፍስ ፕሪንስስ የምንላቸው በየአካባቢያቸው መሪዎች የነበሩ አሁን ወደ አንድ ጀርመን ዩኒፊኬሽን በንጉሠ ነገሥት የመተዳደር ያንን አልፈለጉትም። ስለዚህ ሜጀር ፋክተር ዳት ሂንደርድ ማለት ወደ ኋላ የጎተተው ዩኒፊኬሽኑን ይሄ የልዑላን የጠንካራ አቋም በዛው ነፃነት ነፃ መንግስታት ይዘው መቀጠል ከመፈለጋቸው የተነሳ ነው። 83 What were the two major theories of the so-called Eastern Question? በአንድ በኩል ኦቶማን ተርኪ የተዳከመ ነው፣ በዚህ በኩል ደግሞ ራሽያ ከነበራት ግዛት ብላክሲ ጥቁር ባህርን ሜዲትራኒያን ባህርን የመቆጣጠርና ለባልካኖች ደግሞ አንድ ደም አንድ ሃይማኖት ኦርቶዶክስ እምነት ስላቪክ ብለድ አለን የሚል እኔ ነኝ እንደ ተቆርቋሪ የሆነ የመቅረብ ስሜት። ስለዚህ ኤ ነው። 84 Which of the following was not among the items of legitimate trade of the 9th century Ethiopia? ኢሌጂትሜት የባሪያ ንግድ ነው። ትሪያንጉለር ስሌቭ ትሬድ የምንለው አሁን አውሮፓውያን ደግሞ በአዲስ መልክ ነው። ሌጂትሜት ትሬድ ኢን ኮቴሽን በትምህርት ጥቅስ ነው። ፌክ ትሬድ እንደማለት ነው። ፌክ አፍሪካውያንን ለመሳብ የተጠቀሙበት የንግድ ስርዓት ነው እና የማይጨምረው ባሮችን ነው። 85 What was the final outcome of the French and British systems of colonial rule in Africa?
አሲሚሌሽን ፖሊሲ እንግሊዞችም እና እንግዲህ እንደውም ኦፖዚት ነው፣ ፈረንሳዮች ናቸው አሲሚሌሽን ፖሊሲ ሲጠቀሙ የነበረው። በፈረንሳይ ኦቶኖመስ ነጻነት አለ ኦኬ የሚል ነው ነው the word integrate to the colonial system okay that should be በዚህም ሆነ ሁለቱም አንድ የሚያደርጋቸው ነገር ኮሎኒያል ሲስተም አለ ነበር። 86 which one of the following was the major area of reform of Theodorus II? Government, administrative, agriculture, religion, and no, especially ደባርቅ ጦርነት ላይ ከግብጾች ጋር ከተዋጉ በኋላ የአገር አንድነት መኖር አለበት የሚል አእምሯቸው ውስጥ መጥቷል። እንደውም ከሽፍትነት ህይወት ወደ አገር ወደ ማሰብ ብሔራዊ ስሜት ያመጡት እና የጦር ኃይል የተደራጀ ጦር ኃይል ያስፈልጋል፣ መሳሪያ ያስፈልጋል። ሴባስቶፖልን እንግዲህ እንዲመረት ያደረጉት ከዚህ የተነሳ ነው። ቢ the answer 87 how did the land tenure systems of the imperialism of Ethiopia affect economic development of the country? Tenure system ገባር ስርዓት ነው። ኦኬ the higher lord ከፍተኛ የመሬት ከበርቴዎች ለዝቅተኞቹ ይሰጣሉ። ዝቅተኞቹ ደግሞ ግብር አሰባስበው ከፍተኞቹ ለንጉሶች ግብር ያቀርባሉ። እና ይሄ ነገር የሚለው ምንድነው? አፌክት የኢትዮጵያን ኢኮኖሚ እንዴት ነው ሊጎዳ የቻለው ነው። 87 the answer goes to A. ገበሬዎች 1/3 ሲሶ ሩብ እርቦ ምን የሚል ግብር 1/3 ካመረቱ ውስጥ 1/4 ግማሽ እኩሌታ ለንጉሶች ያቀርባሉ፣ ለገዢዎቻቸው። ስለዚህ ጥሩ ስሜት አልነበራቸው፣ የመበዝበዝ ስሜት፣ ተጨቁነናል የሚል። ስለዚህ ምንድነው ፕሮዲስ ለስ በብዝበዛው ምክንያት ዝቅተኛ ምርት ነው ሲያመርቱ የነበረው። ሞራል የላቸው፣ ምክንያቱም ሰርተው አምርተው አብዛኛው ይሄድባቸዋል፣ ግብር ይከፍላሉ። 88 why was the victory of Adwa in final unique development in Africa is the final unique development? Okay, anyways 88 it served as an emblem, it increased the prestige standing. No, it was the only case in which African army defeated European, mainly አውሮፓውያንን ማሸነፉ ነው የኢትዮጵያ ጦር በአፍሪካ ብቸኛ። ኦኬ የተለየ ነው የሚያደርገው። የአድዋ ላይ የኢትዮጵያ ጦር በሚኒሊክ የሚመራው የኢትዮጵያ ጦር ጣሊያኖችን ማሸነፉ ኦኬ በፊት አልነበራቸውም አውሮፓውያን ጥቁር ነጮችን ያሸንፋል የሚል። ምክንያቱም በየቦታው እነሱ ናቸው ማጅማጅ ሬቤሊየን ቢነሳ ከዚያም በኋላ ማለት ነው። ከዚያም በፊት ይሄ 1896 ነው። ከዚያ በፊት ያሉትን ነው ኦረቢ ፓሻ አመጾች እና ሳሞሬት ሮይ አመጾች ነበሩ እና አሸንፈዋል አውሮፓውያን። አፍሪካን አልቻሉም። ብቸኛ በኢትዮጵያ የነበረው ጦር ጣሊያንን አሸንፎ መልሶታል። እሱ ነው እንግዲህ አውሮፓውያንም ይሸነፋሉ ወደሚል ድምዳሜ የደረሱት አውሮፓውያን ራሳቸው። 89 which of the following refers to the weakness of ልጅ ኢያሱ? ድክመቶች የልጅ ኢያሱ ድክመት
የምንለው አክቹዋሊ ቦሽ ካራክተር አለው 89 lack of attention to ትኩረት አለ ፌልድ ዲም ሊሆን ይችላል ግን ይበልጥ lack of attention to the Ethiopian Orthodox ከሚል ነው ድክመቱ ትኩረት አለማድረጉ እና ለካህናት ኖቢሊቲውንም ጭምር እንዲያጣ ያደረገው ይሄ አሳሰቡ ነው ትኩረት አለማድረጉ 19 which of the following helped the fascist force to score victory against the Ethiopian army in the 1935-36 የፋሽስት ጦርን ድል እንዲያደርግ ያደረገው በኢትዮጵያ ጦር ላይ ድል እንዲያደርግ ያደረገው ምንድነው ነው ኦኬ 90 that is applications of new in military በጣም ዘመናዊ መሳሪያዎችን ፋሽስት ጣሊያኖች ተጠቅመዋል እሱ ነው 91 how did the peoples of Italy and Germany succeed to form a nation state and የተባበረ መንግስት የጣሊያን ውህድ መንግስት የጀርመን ውህድ መንግስት እንዴት ነው በመፍጠር ደረጃ የተሳካላቸው ምን ተደርገው ነው ምን አድርገው ነው 91 the answer is B both through peaceful no through with the leaders no this should not be both through the leaders and the support of the mass መሪዎች ነበሯቸው ኬቮር ከጣሊያን ቢስማርክ ከጀርመኒ የህዝብ ድጋፍ ነበራቸው እሱ ነው ፒስፉል የሚባል ከነዳኒሽ ከነኦስትሪያ ጋር ጦርነት አካሂደዋል ፒስፉል ነው war ነው አጠቃላይ ዳኒሽ war ኦስትሪያ ሃንጋሪያን war ፍራንኮ ፕሩሺያን war okay 92 how did European industrial capitalism hasten the partition of the African continent in the late 19th century የጎተተው የአፍሪካ ኮንቲኔንታል አህጉሩ እንዲከፋፈል ያደረገው ነገር ምንድነው ነው የሚለው 92 okay increase the demand for the abundant African raw materials ያፋጠነው የአፍሪካን መቀራመት ያፋጠነው ነገር ጥሬ ዕቃ አውሮፓውያን መፈለጋቸው ለኢንዱስትሪዎቻቸው ማለት ነው 93 which of the following is a correct lineup of market centers along the north-south trade route of the 19th century the answer is ቦንጋ መነሻው ነው ቅድም ያልኩ አሳይቻቸዋለሁ በካርታ ላይ ቦንጋ መነሻው ነው እዚህ ጋር ነው ቦንጋ ከጅማ ወደ ምዕራብ ከዛ ጅረን ይቀጥላልና ከጅረን ሶዶ ጉራጌ ዞን ይገባል ኦኬ ባሶ ጎጃም ውስጥ ከዛ ጎንደር ከጎንደር አንዱ ወደ መተማ ይሄዳል ኦኬ አንዱ ደግሞ ወደ አድዋ ምጽዋ ወደ ሱዳን ነው እንግዲህ በመተማ that's the answer along the north south ነው የሚለው north south ስለዚህ ይሄም ሊሆን ይችላል ግን ኖርዝ ኢስት ሳውዝ ኢስት ነው ይሄ ሳውዝ ኢስት ነው እንደዚህ ወደዚህ ይላል ጥያቄው ግን along the north south south is here north is here በዚህ መስመር ይሄን ነው የምናገኘው the answer okay እዚህ ጋር ትንሽ
ቃሉ ኦድ መሆኑ ነው እንጂ ይህም ሊያስኬድ ይችላል። ኦኬ አሰንዳቦ የሚል ቢሆን ወለጋ አሰንዳቦ ቢል ዲ ማይት ቢ ዲ ኮሬክት አንሰር። አሰንዳቦ ከሆነ ግን ዚ አንሰር ኢዝ ዲ። ሶዶ ወደ ጉራጌ ነው የሚታጠፈው፣ ከዚያ ወደ ጎጃም ይላል። አሰንዳቦ ቢሆን that's good. 94. What was the historical value of the Ethiopian victory over Egypt at sea? The answer goes to C. ኢትዮጵያ በግብፅ ላይ ኦኬ ጉንደት ጉራ ጉንደት በ1876-75 ኦኬ ጉራ 1876 ኢትዮጵያውያን በአፄ ዮሐንስ ንጉሳዊ አመራር ወቅት ግብጾችን አሸንፈዋል። ታንክስ ቱ ራስ አሉላ አባ ነጋ ትልቅ አስተዋጽኦ ነው ያደረጉት። የዚያ ታሪካዊ እሴት ዋጋው ምንድን ነው? ይሄ ሬድ ዘ ከሪየጅስ ኤንድ ዩኒቲ ኦፍ ኢትዮጵያ ከፍ አድርጎ ኤንዶርስ ማለት አንድን ነገር ኢንስቲል ስናድርግ ነው። ኦኬ እንዲጀመር አይነት ኢንዶርስመንት ነው። ግን ከዚያ በፊት ኢንዶርስመንቱ አለ፣ ስሜቱ አለ፣ የኢትዮጵያዊነት ስሜቱ። ያለዚህ ይሄ ውጤት አይመጣም፣ ድል አይመጣም። ስለዚህ ከፍ አድርጎታል ነው raised the answer. 95. What was the major point on which Emperor Theodorus II and the Christian leaders contributed to his downfall? ምን ላይ ነው እንግዲህ ይሄ የሚፈልገው ነገር? ክርስቲያኑ መንግስት መሪዎች፣ የክርስቲያኑ ራሱ ቤተ ክርስቲያን መሪዎች ከቴዎድሮስ ጋር አለመግባባት ፈጥረዋል። ዋናው ነገር ምንድን ነው ነው እንግዲህ the basic 95. Right. Attempted to enforce nationalization. መሬት ወርሰዋል። ኦኬ በተለይ በቤተ ክርስቲያን ኦርቶዶክስ ቸርች ቤተ ክርስቲያን ከተቆጣጠራቸው ግዛቶች መሬቶች ምንም የማይመረትበትን ነገር ወስደው ከቄሶች 2 ከነበሩት ቄሶች አንዱን በመቀነስ 3 ከነበሩ ዲያቆኖች አንዱን ዲያቆን በመቀነስ አርሰው እንዲተዳደሩ እና ግብር እንዲከፍሉ ያ ነገር ወደ ቅራኔ ነው ተቃውሞ ነው ያመጣባቸው በቤተ እና መጨረሻም ላይ በ18 አይ ቲንክ 64 ላይ አቡነ ሰላማን ማሰራቸው። ኦኬ 96. Which one of the following was the consequence of Minil's expansion to the south and southwest? ፔሪፌሪ ማለት ዳርቻው ማለት ነው። ኦኬ ዳርቻው ነው። ኮስታል ፓርት ፔሪፌሪ ጥግ ያለው ፓርት ምንድን ነው ያስከተለው ውጤት ነው የሚለው 96. Yeah, it completed the integration of southern and eastern group, especially ከአድዋ ጦርነት በኋላ ኮስታል ፓርት ነው ፔሪፌሪው ጋር ነው የመጡት። ምክንያቱም እዚህ እንግሊዝ አለች፣ ሂር ኬንያ ላይ እንግሊዝ አለች፣ ሶማሊያ ላይ ጣሊያን አለች፣ ጅቡቲ ላይ ፈረንሳይ አለች። ኦኬ እዚህ ጋር ደግሞ ኤርትራ መረምላሽ የምንለው ላይ ከ1885 ጀምሮ ምጽዋን ከተቆጣጠሩበት ጊዜ ጀምሮ ጣሊያኖች አሉ። ስለዚህ ይሄን አካባቢ ማረጋጋት ኦኬ ስፔሻሊ ከጎረቤት ሀያል መንግስት ጋር የቦርደር
የድንበር ስምምነት ማድረግ እዚያ ላይ ነው ያተኮሩት። ሰው ኢት ኮምፕሊት ከዛ በፊት እነኚህን ግዛቶች ጦር ኃይል እየላኩ ከአድዋ በኋላ ተቆጣጥረዋል ነው ስሜቱ። 97 What was the most characteristic of Darkiro period in Ethiopian history? እዚህ ጋር ዘውዲቱ በአንድ በኩል እዛ ጊዜ ተፈሪ መኮንን ነው የሚባሉት። ሪጀንት ናቸው፣ ሞግዚት ናቸው። አድቫይዘር ሆነው ነው የተመደቡት። ምንድን ነው ባህሪው? ዳርኪሮ ፕሮግረሲቭስ አሉ በአንድ በኩል፣ የተፈሪ ግሩፕ ሀብተ ጊዮርጊስን ጨምሮ የተማሩ ሰዎች፣ ነጋዴዎች እዚያ ውስጥ አሉ። ይህን ኖቢሊቲው መሳፍንቱ፣ ቤተ ክርስቲያን ራሱ አቡኑም ጭምር አብዛኛው መሳፍንት ወደ ዘውዲቱ ነው። ይሄ ኮንሰርቫቲቭስ የሚባሉት ትራዲሽናሊስትስ የሁለቱም ባህሪ ነው የሚያሳየው። ዶለሩ ዳርኪሮ 97 is B. The ruling class divided into conservatives and progressive camps. የዘውዲቱና የተፈሪ ቡድን። 98 What was the aim of the tripartite treaty of 1906? ሶስት ሀገሮች እናያለን፣ ብሪትን፣ ፍራንስ፣ ኢትሊ። ኦኬ ሌት ይቅር። ስለዚህ እዚህ ጋር ላሳያችሁ ከእነኚህ ሶስት ሀገሮች ቴሪቶሪያል ክሌም ምን እንደሚፈልጉ እርስ በርስ ንጉሥ ሚኒሊክን ሳያካትቱ ነው። አንዱ ይጠይቃል፣ ሁለቱ ሌሎቹ ይፈርሙለታል፣ ያጸድቁለታል። እና የእንግሊዝ ፍላጎት ይሄ ብሉ ናይል የሚባለውን አካባቢ መቆጣጠር፣ ምክንያቱም ሱዳን 1898 ባትል ኦፍ ኦምዱርማን በኋላ አንግሎ ኢጂፕሽን ኮንዶሚኒየም አገዛዝ መስርታለች እዚህ። ይሄ ኬንያም የሷ ነው። ይሄን የመያዝ ስሜት አላት ኢን ደ ሎንግ ራን። ፈረንሳይ ጅቡቲ ወደ አዲስ አበባ የሚወስደው መስመር ባቡር መስመር ዝርጋታ ተጀምሯል ሚኒሊክ ፈቃድ። ይህንን እዚህ አካባቢ ያሉትን ግዛቶች የመቆጣጠር ቴሪቶሪያል ክሌም እንደምትፈልግ አሳይታለች፣ አጸደቁላት ሌሎቹ። ጣሊያን ደግሞ ከቅኝ ግዛቶቿ ጋር በባቡር መስመር ማስተሳሰር እቅዷን ያቀረበች፣ አጸደቁላት። ዊዝ ኖ ሚኒሊክስ ኢንተርቨንሽን ኢቨን ኖሌጅ፣ ምንም ስለዚህ ነገር የሚያውቁት ነገር የለም። ኋላ ተቃውመዋል። ስለዚህ 98 ወደ ምን ይወስደናል? arranged the partition of Ethiopia among the three European powers. ከዚህ በላይ ምንም አላችሁ። ይሄ ነው አሬንጅ ፕላን አድርገዋል 1906 ግን ያው አልተሳካላችሁ። 99 Which one of the following is true about the administration of the Ethiopian Empire between 1889 and 1935? 1889 ሚኒሊክ ንጉሠ ነገሥት መሆን ያወጁበት ነው። 35 ጣሊያን ፋሽስት ጦርነት ወደ ኢትዮጵያ ከኤርትራ ከኬንያም በሐረር በኩል የመጡበት ጊዜ ነው። እና ምንድን ነው የሚያስታውሰን? አስተዳደሩ ስለ አስተዳደሩ የኢትዮጵያ መንግስት አስተዳደር ከሚኒሊክ እስከ ይሄ ማለት 35 ኃይለሥላሴ በ30 ነው 1930 1930 ጀምሮ ንጉሠ ነገሥት ሆነዋል። Therefore, the answer is it was organized of central ማዕከላዊ መንግስት፣ በጣም የተደራጀ ማዕከላዊ መንግስት ከሚኒሊክ ጀምሮ መኖሩን ያሳየናል። ሄሬዲተሪ ነው፣ ውርስ ነው። ሄሬዲተሪ ማለት አባስ ንጉሠ ነገሥት የነበረው አባት ሲሞት ልጁ ንጉሠ ነገሥት ይሆናል ማለት ነው። How did the Ashanti Empire resort against the British colonial process? እንግሊዞችን የተቃወሙት resisted the British for more than 2 decades.
ጎልድ ኮስት ላይ 1874 ጀምሮ ኮስታል ፓርቱ ጋር መጥተውባቸዋል። ሂር አራውንድ ኦኬ፣ ሂር አራውንድ ጎልድ ኮስት ጋና ጫፉ ጋር ነው መጀመሪያ የጀመሩት። ቀስ እያሉ እየተስፋፉ ዲስ ኢዝ ሻንቲ ኤምፓየር ባይ ዘ ዌይ ከኤንሽንት ጋና ኤምፓየር ይለያል፣ ርቀት አለው። ዋት ዊ ቶክ የምናወራው ይህንን ነው። ስለዚህ ለ20 ዓመታት ከ20 ዓመት በላይ ታግለዋል። ኋላ ላይ ግን ከ1900 ጀምሮ አሁን ጋና የምንለውን ኮሎናይዝ አድርገው ቅኝ ገዝተዋል። ኦኬ እስካሁን እንግዲህ 100 ጥያቄዎችን በሁለት ምዕራፍ አቅርቤላችኋለሁ ከነ መልሶቻቸው። አምሹር እንደረካችሁ እርግጠኛ ነኝ። በሚቀጥለው ደግሞ የ2016ን እንደዚሁ በአማርኛ ከዛ እንደ ጊዜው 2015ና 14ን እየሰራሁላችሁ እሄዳለሁ። ኤኒ ኮመንት፣ ምንም አይነት አስተያየት እቀበላለሁ። ኢቭን ይሄ መሆን የለበትም ብላችሁ ካላችሁ፣ ለምሳሌ 100 ዲ ከሆነ 100 ዲ ብላችሁ ኮሜንት ላይ ብትጽፉ ማብራሪያውን እሰጣችኋለሁ። በጣም ነው የማመሰግነው።